ጤና ይስጥልን ተመልካቾቻችን USAID የፍትህ ተግባራት በኢትዮጵያ ከአማራ ክልል ፍትህ ቢሮ ጋር በመተባበር የሚያዘጋጅላችሁ ፍትህ የተሰኘው መሰናዷችን እነሆ ተጀምሯል። የዛሬው የፍትህ መሰናዷችን ትኩረቱ በህገወጥ መንገድ የሚገኝ ገንዘብ ምንጩ በሀገር ላይ ስለሚያስከትለው ዘርፈ ብዙ ጉዳትና የህግ ተጠያቂነት ላይ ያተኮረ ነው። በዚህ ጉዳይ ላይ ደግሞ በኢኮኖሚ ወንጀሎች ላይ አማካሪና ጠበቃ ከሆኑት ከአቶ ቢኒያም ሽፈራው ጋር ቆይታ አድርገናል። በወንጀል ድርጊት የተገኘ ገንዘብ ጋር ያስመስሎ ማቅረብ ማለት የህግ ትርጓሜውን ብንወስደው ማንም ሰው ያ ንብረት የወንጀል ፍሬ መሆኑን እያወቀ ወይም ማወቅ ሲገባው ያንን የወንጀል ፍሬ የለወጠ ያስተላለፈ በይዞታ ያደረገ የተጠቀመ የተረከበ ምንጩ ቦታውን ዝውውሩን የባለቤት መብቱን እንዳይታወቅ ያደረገ ይህንን ወንጀል ፈጽሟል ብለን በህግ ዲፋይን እናደርገዋለን። ቀለል ባለ ግን ተርሚኖሎጂ ወይም ቀለል ባለ ቋንቋ እንመንዝረው ከተባለ በህገ ወጥ መልኩ የተገኘ ወይም ደግሞ ቆሻሻ የሆነን ገንዘብ ንጹህ የማስመሰል ሂደት ነው ማለት ነው። ለምሳሌ አንድ ልብስ ላውንደሪ ውስጥ አስገባዋለሁ፣ በዚህ በኩል በዛ በኩል ንጹህ አድርገህ ታወጣዋለህ፣ ከዛ በኋላ የምትጠቀምበት ያ ማለት ነው። ቆሻሻ የሆነ ገንዘብ አለ፣ ላውንደሪ ውስጥ አስገባዋለህ፣ ያ ፕሮሰሱ ንጹህ አድርጎ ያወጣዋል። ያንን ንጹህ ገንዘብ ህጋዊ መስለህ ህጋዊ ያስመስለህ ንጹህ ገንዘብ አስመስለህ ወደ ገበያ አስገብተህ መጠቀም ትጀምራለህ። ይሄ ድርጊት ደግሞ ራሱን የቻለ ወንጀል ነው። ህገወጥ የገንዘብ ዝውውር የሀገርን ኢኮኖሚ ከመጉዳት ባለፈ ያልተረጋጋ የፋይናንስ ስርዓት እንዲፈጠርም ያደርጋል። ህገወጥ የሆነ በህገ ወጥ መልኩ የተገኘ ገንዘብ ጋር ያስመስሎ ማቅረብ ድርጊት እየተስፋፋ በመጣ ቁጥር የህግ ስርዓታችን ክፍተት ያለው በሆነ ቁጥር አፈጻጸማችን ክፍተት ያለው በሆነ ቁጥር ሀገሪቱ ላይ ብዙ አሉታዊ ተጽዕኖች ሊያመጣ ይችላል። ለምሳሌ ከኛ ሀገር ከሀገራችን እይታ አንጻር ብንነሳ በማክሮ ኢኮኖሚ ሌቭል ያለ ኢንቨስትመንትን ወይም ደግሞ የኢንቨስትመንት አማራጭን አደጋ ውስጥ ይጥላል። ህጋዊ የሆኑ ኢንቨስተሮች ወደ ሀገራችን የመምጣት እድላቸው እየጠበበ፣ ህገወጥ የሆኑ ኢንቨስተሮች ግን ወደ ገበያው እየገቡ ባልተጠናና አዋጭነቱ ባልተረጋገጠ ቢዝነስ ውስጥ ወይም ደግሞ ንግድ ውስጥ ይገቡና ዋና ዓላማቸው ያን ቆሻሻ ገንዘብ ንጹህ አድርጎ ንጹህ ሆኗል ብሎ ባመኑ ጊዜ ገንዘባቸውን ይዘው የሚሄዱበት እድል ይፈጥራል። ያ ደግሞ ሀገሪቱ ላይ የካሽ ገንዘብ ወይም ደግሞ የሊኩዊድ ገንዘብ እጥረት ሊፈጥር ይችላል። የፋይናንስ ስርዓቱ ያልተረጋጋ ያደርጋል። የህግ ስርዓቱ ወይም ደግሞ የህግ የበላይነትን ይሸረሽራል። ሰዎች ህገወጥ የሆነ ገንዘብ እጃቸው ላይ ባለ ቁጥር የፍትህ ስርዓቱን ወይም ፍትህን በገንዘባቸው መግዛት የሚችሉበት እድል እንዳላቸው እያደረጉ ያስቡታልና ስርዓት አልበኝነት እየሰፋ ይሄዳል። ተወዳዳሪነትን ይቀንሳል። ህገወጥ የሆነው ኢንቨስተር በዋናነት ሲመጣና አላማው ትርፍ ማግኘት ስላልሆነ ምን እያደረገ ይሄዳል? የሚሸጠውን ነገር ዋጋ እየቀነሰ ይሄዳል። ሰው በህጋዊነት የሚሸጡ ሰዎች ከማርኬት እየወጡ ከገበያ እየወጡ ያህገወጥ የሆነ ማርኬት ላይ ያለ አካል ዋጋውን ዝቅ ስላደረገ ተጠቃሚ ዋጋውን ልዩነት እንጂ የሚያይ ባክግራውንዱን ስላልሆነ ወደዛ እየገባ ህገወጥ የሆነውን ነጋዴ ከገበያ እያስወጣ ህጋዊ የሆነውን ነጋዴ ከገበያ እያስወጣ ህገወጥነትን ያሰፈነ ኢንቨስትመንትን ያቀጭጫል ማለት ነው። እና ከዛም በተጨማሪ በዓለም አቀፍ እይታ ደግሞ ብንመለከተው ይሄ ዓለም አቀፍ ስታንዳርድ ወይም ደረጃ የሚያወጣ ምክረ ሀሳብ የሚሰጥ ተቋም አለ፣ የፋይናንሻል አክሽን ታስክ ፎርስ ወይም ደግሞ የፋይናንስ ድርጊት ግብረ ኃይል የሚባል። ሶ እነዚህን አይነት ህጎችን በተግባር ማናወል ማንከላከል በሆነ ቁጥር ሀገራችን በጥቁር መዝገብ ውስጥ ልትገባ ትችላለች ማለት ነው። ሀገራችን በጥቁር መዝገብ ውስጥ በገባች ቁጥር ደግሞ የውጭ ንግዳችን ችግር ውስጥ ይወድቃል። ለምሳሌ ከዚህ ወደ ውጭ ሀገር ከባንክ ጋር የሚኖረን ግንኙነት የኮረስፖንዳንት ባንክ እዛ ያለ ኮረስፖንዳንት ባንክ ኢትዮጵያ ውስጥ ብላክ ሊስት መደረጋችንን ሲረዳ ከኛ ጋር የሚኖረውን ግንኙነት ወይም ደግሞ የንግድ ስርዓት በጣም ጥብቅ ቁጥጥር ያለበት እንዲሆን ያደርጋል። ስለዚህ የንግድ ስርዓታችን ይጓተታል። ለምሳሌ የውጭ ንግድ ወደ ውጭ የምንልከውም ከውጭ የምናስመጣውም ነገር በጣም ችግር ውስጥ እየወደቀ ይሄዳል ማለት ነው። እና ብዙ አሉታዊ ተጽዕኖዎች ሊኖሩት ይችላሉ በኢኮኖሚያችን ላይ። ኢትዮጵያ ከዚህ በፊት በነበረው ሁለት ጊዜ ወደ ብላክ ሊስት ውስጥ ገብታ ሁለት ጊዜ ወጣለች እና በሁለቱም ጊዜ የተለያዩ ምክንያቶች ነበሩ። የቅርቡን ብንመለከት እንኳን 2019 ላይ ከብላክ ሊስት ስትወጣ መጀመሪያ የገባችበት ምክንያት ዓለም አቀፍ ትብብር ላይ የራሱ የሆነ የሕግ ማዕቀፉ ድክመት ወይም ጉድለት ያለበት መሆኑ፣ የሀብት መውረስ ላይ ወይም ደግሞ ሀብት ማስመለስ ላይ
كون جرجي هتغني هابتن يمورا سيداتو ونايهج سراتو أفتس عصامو قرلت يالبت مهونو شبرتاج ناتن بغنزة مرداتن بتملكتا تجباج هونو سراج تسارت يالتغني مهونو ناليلو چم مكنياتو يستدام عمرو أغريتو لبلاك لستو سندتك عبادر قوات نبارا كذا وحالا النظام مكنياتو چنجده فانانس درجيت قبرهيل بيس الدستورو اندا ياسفل لاجنتو أغراتشنن يه mutual evaluation report የሚባል መጣው እኛን ይገመግሙናል ማለት ነው። በዛ ግምገማ ውስጥ ጉድለቶች በኖሩ ቁጥር ወደ ብላክ ሊስት ውስጥ እንገባለን። ነዛን ባሟላን ቁጥር ከዛ እንወጣለን ማለት ነው። ከዛ በወጣን ቁጥር ህጋዊ የሆነ ኢንቨስተር ወደኛ ይመጣል ትልሉ እየጨመረ ይሄዳል። እነዚህ በአውሮፓና በሌሎች ሀገሮች በዩሮፒያን ዩኒየን እና በሌሎች ሀገሮች ሊጣል የሚችልውን ማቀብ ማስቀረት የሚያስችል ከዛ አንጻር ከሌሎች አንጻር ሳይሆን ከዓለም ፍጻሜ አንጻር ሊመጣ የሚችልውን ማቀብ የማስቀረት ድልው እየጨመረ ይሄዳልና አሁን ያለችበት ሁኔታ ከዛ መስገብ ውስጥ የለችም። ያ በመሆኑ አፈጻጸም ደረጃው ተሻሽሏል። የተወሰኑ ኬዞች በተግባር እየታዩ ነው። የሀብት ማስመለስ ሂደቱ ጠንከር ያለ ነው። ዓለም አቀፍ ትብብር ለማድረግ ለምሳሌ ከውጭ ሀገር ወደ ኢትዮጵያ በጎት መልኩ የመጣ ገንዘብ ካለ ያን ለሚመለሱ አካላት የምንሰጠው ትብብር ምን መሆን እንዳለበት በተወሰነ መልኩ መሻሻል ያሳየ ስለሆነ አሁን ከዛ ሊስት ውስጥ ወጣናል። በዋናነት ይሄንን የፋይናንስ ፋይናንሻል ኢንተለጀንስ ሰርቪስስ ወይም ደግሞ የፋይናንስ ደህንነት አገልግሎት የሚባለው ተቋምና ሌሎች የፍትህ ተቋማት በጋራ የሚያስፈጽሙት ይሆናል ማለት ነው። በህገወጥ መንገድ የተገኘ ገንዘብ ህጋዊ አድርጎ ማቅረብና መጠቀም በወንጀል ህግ የሚያስጠይቅ ሲሆን ይህን ወንጀል ለመከላከል ሀገራችን ኢትዮጵያ በአለም አቀፍ ድርጅቶች በትብብር ለመስራት አባል ሆናለች። እንግዲህ ይሄንን ለመከላከል ራስን ይቻል ህግ አለን በመሰረቱ በመጀመሪያው ወንጀልግ በወንጀልግ ውስጥ አንድ አንቀጽ ነበረን። ከዛ 2002 ላይ ራሱን የቻለ ህግ አወጣን። ያ ግን የነበረበት ክፍተት ብዙ ስለሆነ 2005 ላይ በድጋሚ ተሻሻለ ማለት ነው። ስለዚህ በአገራችን ውስጥ ካለው ህግ በተጨማሪም ግን ዓለም አቀፍ ስምምነቶችን እና ሰነዶችን ኢትዮጵያ ፈርማለች። በተለይ የዩናይትድ ኔሽን ኮንቬንሽን አገንስት ኮራፕሽን ወይም ደግሞ ጸረ ሙስና ኮንቬንሽንን ትራንስናሽናል ኦርጋናይዝድ ክራይም ኮንቬንሽን የዩኤን ኮንቬንሽኖች ናቸው እነዚህ። የቬና ኮንቬንሽን፣ ፓሌርሞ ኮንቬንሽን፣ ሜሬዳ ኮንቬንሽን የሚባሉ አሉ። ኢትዮጵያ ፈርማ ሜምበር የሆነችባቸው እነዚህም ከሌሎች ወንጀሎችን ከመከላከል ባሻገር በህገወጥ መልኩ የተገኘ ገንዘብ ያስመስሎ ማቅረብን ለመከላከል የራሳቸው ሚና የሚጫወቱ ድርጅቶች ናቸው። ተቋሙ ያወቃቀሩም በዛው መልኩ የተሻሻለ ሆኗል። ለምሳሌ ኢትዮጵያ በምስራቅ አፍሪካ፣ በምስራቅና መካከለኛው አፍሪካ፣ በምስራቅና ደቡባዊ አፍሪካ የኢስተርን ሳውዘርን አፍሪካን አንቲ ማኒ ላንደሪንግ ግሩፕ የሚባል ድርጅት አለ። ይዛ ድርጅት አባል ናት። በአሴት ሪካቨሪ ኢንተለጀንስ ኔትወርክ ኢን ኢስት አፍሪካ የሚባል ድርጅት አለ። ይዛ አባል ናት። ሶ ይሄ መሆኑ በተቋሙ ያወቃቀሩ በህግ ስርዓቱም መሻሻልና ሳይታለች ነው መሰል ይችላል። በህገወጥ የተገኘን ገንዘብ ህጋዊ አድርጎ መጠቀም ድርጊት ውስብስብ ከመሆኑም በላይ ለዚህ ወንጀል በስልጣን ላይ ያሉ ሰዎች ተጋላጭ ናቸው። ታዲያ እነዚህ ሰዎች በዚህ ወንጀል ተሳታፊ እንዳይሆኑ ከሆኑም ደግሞ በህግ የሚጠየቁበት አሰራርም አለ። ይሄን ወንጀል ሊፈጽሙ ይችላሉ ተብሎ ከሚጠረጠሩ ሰዎች ለምሳሌ አንዱ የፖለቲካ ተጋላጭ የሆኑ ሰዎች የሚላቸው ናቸው። የፖለቲካ ተጋላጭ የሚላቸው ሰዎች እነማን ናቸው የሚለውን ህጋችንም ያን ተከትሎ የወጣ መመሪያም ትርጉም ሰጥቷል። ስለዚህ ሚኒስትሮች፣ ፕሬዚዳንት፣ ፕራይም ሚኒስተር፣ የከፍተኛ ሚሊታሪ ኃላፊዎች፣ ከፍተኛ የቦርድ አባላት የሆኑ ሰዎች እነዚህ የመሳሰሉ ሰዎች የፖለቲካ ተጋላጭ የሆኑ ሰዎች ናቸው። ሶ እነዚህ ሰዎች ለእንደዚህ አይነት ነገር ተጋላጭ ከመሆናቸው አንጻር እነሱ ጋር በጣም ጥብቅ የሆነ ወይም ደግሞ ሻል ያለ ወይም ጠበቅ ያለ የማንነት መለየት ስነ ስርዓት ይደረግባቸዋል። ለምሳሌ ማንኛውም መደበኛ ሰው ሄዶ የባንክ አካውንት መክፈት ቢፈልግ የሚኖረው ስነ ስርዓትና እንደዚህ አይነት ሰዎች አካውንት ሲከፍቱ የሚኖረው ስነ ስርዓት ይለያያል። አካውንት ከከፈቱ በኋላም ቢሆን በየወሩ አካውንታቸው ምን ያክል ገንዘብ ገባበት፣ ምን ያክል ትራንዛክሽን ተከናወነበት የሚለውን የመፈተሽ ስራ ይደረጋል ማለት ነው። ያንን እየተመለከተን የሚያጠራጥር ነገር ሲኖር የጥርጥር ግብይት ሪፖርት ወደ ፋይናንስ ደህንነት አገልግሎት ሪፖርት ይደረጋል። ፋይናንስ ደህንነት አገልግሎት የራሱን መረጃ አጠናክሮ ለመርማሪያ አካል ያመጣና ምርመራ እንዲቀጥል ይደረጋል ማለት ነው። ስለዚህ ትራንዛክሽናቸውን መከታተል አካውንት ሲከፍቱም ለምሳሌ የባንኩ ሲኒየር ማኔጀር መፍቀድ አለበት በልዩ ሁኔታ አካውንት እንዲከፍቱ። እነሱ ቤተሰቦቻቸው
ባለቤቶቻቸው እና ልጆቻቸው ከ18 ዓመታቸው ልጆች የቅርብ ዘመዶች ሁሉ በዚህ ኢናንስድ ኖዮር ካስተመር የሚባል ስነ ስርዓት ውስጥ ሊያልፉ ይችላሉ ማለት ነው። በህገወጥ መንገድ የተገኘን ገንዘብ ከሀገር ማስወጣት የሀገርን ኢኮኖሚ ይጎዳል። ይህ ወንጀል ድንበር ተሻጋሪ ከመሆኑ አንጻር ውስብስብ ያደርገዋል። ባለም አቀፍ የንብረት የማስመለስ ትብብር ሂደት ማስመለስ ቢቻልም ወንጀሉን ሌሎች ወንጀል ፈጻሚዎች እንዳይፈጽሙት ማስተማሪያ ይሆናል ያሉን የህግ ባለሙያ የሆኑት አቶ ቢኒያም ሽፈራው ናቸው። ወደ ውጭ ሀገር የሸሸ ሀብት ወይም ተሰርቆ ከኢትዮጵያ ተሰርቆ ወደ ውጭ ሀገር የሄደ ሀብትን የማስመለስ እንደው ሂደት አለ ወይ? ህግ አለ ወይ? ሂደቱ ምን ይመስላል የሚለውን ከተመለከተን በርግጥ ሂደቱ አለ። ማስመለስ የሚቻልባቸው መንገዶች አሉ። አገሮቻችንን ለማስመለስ ያላቸው የፖለቲካ ቁርጠኝነት ከፍተኛ ከሆነ ማስመለስ የሚቻልበት ስነ ስርዓት አለ። አንዳንድ አገሮችም ይሄን አድርገው ውጤታማ ሆነው አይተናቸዋል። ለምሳሌ በአፍሪካ ውስጥ ናይጄሪያ በጣም በትልቁ የምትጠቀስ ሀገር ናት። ውጤታማ ከመሆን አንጻር ለማስመለስ እንግዲህ ትልቁ ስራ የወጣው ሀብት የት ነው የሄደ፣ የት ይገኛል፣ ምን ያክል ነው የሚለውን የመለየቱ ስራ በጣም ትልቁ ስራ ነው። ይህንን ሁሉ ለማድረግ ከዛም ሀብቱ ከተገኘ በኋላ ሀብቱና ወንጀሉ ማገናኘት፣ ከዛ በኋላ ንብረቱን ማሳገድ ወይም መያዝ፣ ያን የተያዘው የሚታገደ ንብረት ወደ ኢትዮጵያ እንዲመለስ ለማድረግ የሚኬድባቸው ስነ ስርዓቶች አሉ። ሶ ያንን ለማድረግ እንግዲህ ዋናውና ቁልፉ ነገር ዓለም አቀፍ ትብብር ወይም ደግሞ ኢንተርናሽናል ኮኦፕሬሽን የምንለው ነው። ዓለም አቀፍ ትብብርን በተመለከተ የሜሪዳ ኮንቬንሽን ወይም ደግሞ ዩናይትድ ኔሽን ኮንቬንሽን አገንስት ኮራፕሽን የምንለው ዘርዘር ያለ ራሱን የቻለ ቻፕተር አስቀምጧል። ይህን በተመለከተ ሀብት ለማስመለስ ኢትዮጵያም የራሷ ህግ፣ አለም አቀፍ ትብብር የሚመለከት የራሷ ህግ አላት። ግን ድንበር ተሻጋሪ ስለሆነ ጉዳዩ የኢትዮጵያ ህግ ብቻ ነው የሚፈጸመው። ከእኛ ድንበር ውጭ ሊፈጸም ስለማይችል እነዚህ አይነት አለም አቀፍ የሆኑ ትብብሮችን ማየት ያስፈልጋል። ና ሁለት አይነት መንገዶች አሉ። መጀመሪያ መረጃውን ለማግኘት ምን ያክል ሀብት ነው፣ ማን ያወጣው፣ በማን ስም ይገኛል፣ እነዚህ የሚሉ ነገሮች ለመለየት ኢንፎርማል የሆነ ኮኦፕሬሽን ሜካኒዝሞች አሉ። ኢንፎርማል የሆነ ወይም ደግሞ ኢመደበኛ የሆነ የትብብር አለም አቀፍ ትብብር አለ፣ መደበኛ የሆነ አለም አቀፍ ትብብር አለ። በኢመደበኛው አለም ትብብር መንገድ ሂደን ሀብቱን የመለየቱ ስራ ነው ዋና ዋና ከባዱ ስራ። ያንን ከለየም በኋላ ግን በመደበኛ የማስመለስ አለም አቀፍ ትብብር ሂደት መደበኛ ደብዳቤ ተጽፎ በጠቅላይ አቃቤ ሕግ በኩል አልፎ በውጭ ጉዳይ በኩል አድርጎ እዛ ካለው የውጭ ጉዳይና እዛ ካለው ሴንትራል ኦቶሪቲ ከሚባለው አካል ጋር ግንኙነት እየተደረገ ሀብት የማስመለስ ሂደቱ ጠንከር ብሎ ቢያዝ በዋናነት እንደው ያን ያክል ገንዘቡ መጥቶ ኢትዮጵያ መጥቀም ባይችል እንኳን ጥሩ የሆነ ምሳሌ መፍጠር ይቻላል። ዛሬ ላይ የተወሰኑ ሰዎችን ይዘን ሀብታቸውን ወደ ኢትዮጵያ ማስመለስ ብንችል ሌሎችም ሰዎች ወደፊት ይህን ሊያደርጉ የሚችሉ ሰዎችም ኢትዮጵያን ዘርፈው ከኢትዮጵያ ገንዘብ አሽሽተው መኖር እንደማይችሉ መጠቀም እንደማይችሉ ሊያሳይ የሚያስችል ጥረት መደረግ አለበት። ምሳሌ ሊሆን የሚችል ኬዝ መሰራት አለበት ብዬ አስባለሁ። ግን ሂደቱ አለ፣ አማራጮች አሉ። ይህን ወንጀል ለመከላከል መከላከያ መንገዶች ያሉት ሲሆን በወንጀሉ ተሳታፊዎችም ተመጣጣኝ የሆነ ቅጣት ማግኘት ይገባቸዋል። ወንጀሉን ለመከላከል መጀመሪያ የመከላከያ መንገዶች ተብሎ በህጉም የተቀመጡ ሂደቶች አሉ። እነሱም በአግባቡና በተገቢ ሁኔታ መፈጸም ተገቢ ነው። ለምሳሌ የደንበኛ ማንነት ማወቅ ወይም ኖ ዮር ከስተመር የምንለው የደንበኛን ማንነት ማወቅ፣ ደንበኛው ማን ነው፣ ምንድን ነው የሚሰራው፣ ምንድን ነው የሚነግደው፣ ከየት ነው ገቢ የሚያገኘው የሚለውን ለትራንዛክሽን የፈጽሙት የተወሰኑ አካላት ይህን ለይተው ማስረጃ የመያዝ ጥርጥር ሲኖርባቸው የጥርጥር ግብይት ሪፖርት የማድረግ ግዴታ አለባቸው። ስለዚህ ያን የጥርጥር ግብይት ሪፖርት ለፋይናንስ ደህንነት አገልግሎት ሪፖርት የማድረግ ግዴታቸውን ቢወጡ ይሄ ያለባቸው ተቋማት፣ የጥሬ ገንዘብ ግብይት ሪፖርት ይባላል፣ 300 ሺ እና ከዚያ በላይ የሆነ ገንዘብ ሲንቀሳቀስ ሪፖርት የማድረግ ግዴታ አለባቸው። ይህን አልፎ ሲገኝ ግን ሰዎች ከወንጀል ድርጊታቸው የገንዘብ ጥቅም እንዳያገኙ ሊያደርግ የሚያስችል የህግ አፈጻጸም አጠናክሮ ማስቀጠል ያስፈልጋል። በተለይም ደግሞ አሁን ባለው ሁኔታ ሰዎች ወንጀል ከፈጸሙ በኋላ ከወንጀል ድርጊታቸው የሆነ ሚሊዮን ብር ገንዘብ አግኝተው ታስረው ብቻ የሚቀሩ ከሆነ ወንጀል መፈጸም በመከላከል ረገድ ያለን ሚና በጣም ዝቅተኛ ይሆናል ማለት ነው። ስለዚህ ከወንጀል የተገኘ ንብረትን መውረስ ላይ ደግሞ ትኩረት ተደርጎ ቢሰራ ማንም ሰው መጀመሪያ ያሉ መከላከያ መንገዶች እንዳለ ሆኖ ተፈጽሞ ሲገኝ ደግሞ ንብረቱን መውረስ ከዛ ድርጊቱ ማንም ሰው ጥቅምን እንደማያገኝ በማሳየት
ወንጀል እንዳይፈጽሙ ሰዎች ወደፊት ሌሎች ወንጀሎች እንዳይፈጽሙ ሊያበረታታ ይችላል። ምክንያቱም አሁን ወንጀል ተፈጽሞ ገንዘብ የሚያስገኙ ወንጀሎች በጣም ብዙ ናቸው ባይነታቸው። ጉቦ መቀበልም ተወደው ገንዘብ ለማግኘት ነው። ሰዎች ወደ ውጭ ሀገር በሰዎች መንገድ የሚሉ ሰዎች ወደ ውጭ ሀገር የሚሉ እህቶቻችንን ወንድሞቻችንን ለነሱ አስቦ ሳይሆን ከነሱ የሚያገኙትን ገንዘብ አስቦ ነው። እነዚህን ሰዎች ግን እንይዛቸዋለን እናስራቸዋለን ያገኙትን ገንዘብ በተመለከተ ምናረገው ነገር የለም። ድራግ የሚሸጡ ሰዎች ወይም ደግሞ የተከለከለ እጽ የሚሸጡ ሰዎች ያድርጊታቸውን ፈጽመው እነሱ ገንዘብ ያገኛሉ። ጉዳቱ ብዙ ነው። ያንንም የሚጠቀመው ሰው በሱስ ወጥታማ ማይሆን ዜጋ እንድናፈራ ያደርገናል። ያንን ተጠቅሞ ገንዘብ የሚያገኘው ሰው ደግሞ እጎጥ የሆነ ገንዘቡን በአግባቡ የተጠቀመበት እንዲሄድ ምናደርግ ከሆነ ሌሎች ሰዎችም ወንጀል ሊፈጽሙ የሚያበረታታ ይሆናል ማለት ነውና የወንጀልና ከወንጀል የሚገኘው ወይም ኢኮኖሚክስ ኦፍ ክራይም የምንለው ቅጣቱ ራሱ ሲለካ ሰውየውን ያሰርክ ንብረቱን የምታው ከሆነ የወንጀል አፈጻጸም ሂደቱን ያበረታታ የምትመጣበት እድል ወይም መታሰርን የሚወስዱት ሪስክ አርገው ትርፍ ማግኘትን እንደ ትርፍ አርገው ሊወስዱ ስለሚችሉ መውረስ ላይ ትኩረት ተደርጎ ቢሰራ ደግሞ የበለጠ በወንጀል ድርጊት የተገኘ ገንዘብ ጋር ያስመስሎ ማቅረብ ከሱ በስተጀርባ መጀመሪያ የተፈጸመ ወንጀል አለ። ለምሳሌ ጉቦ መቀበል ሊሆን ይችላል ወይም ሙስና ሊሆን ይችላል። የተለያዩ ሙስናዎች ምንጭ ያልታወቀው ሊሆን ይችላል። ታክስ ማጭበርበር ሊሆን ይችላል። ኮንትሮባንድ ወይም ደግሞ በጎጥ መልኩ ድንበር ማሻገር ሊሆን ይችላል። ንብረቶችን ወደ ውጭም ወደ ውስጥ እንደዚህ አይነት ወንጀሎች አሉ። እነዛ ወንጀሎች ምን ያስገኛሉ? ገንዘብ ያስገኛሉ። ቅጣቱ እንግዲህ እንደያዋጁ ሊያያል። ለምሳሌ ሰዎች መነገድ ከሆነ በሰዎች መነገድ ህግ ነው የሚዳኘው። ሮበሪ ከሆነ በወንጀል ህግ ይዳኛል። እና የተለያዩ ህጎች አሉ። ግን ከዚህ ጋር ተያይዞ እንደ በዋና ከመታሰሩ ባሻገር ሌላ ቅጣት ተብሎ የሚታሰበው ግን ንብረት መወረስ አለበት ነው። ንብረቱ ሲወረስ ደግሞ እንደ ንብረት መውረስ በእርግጥ አንድ ሰው 10 ሚሊዮን ብር አጭበርብሮ 10 ሚሊዮን ብሩን ብታስመልሰው ሰውየው ላይ ምንም ጉዳት አልደረሰም። ምክንያቱም መጀመሪያ የሚያ ንብረት የሱ አይደለም። ግን ህጉ ከዛ ባሻገር በተለይ አዋጅ ቁጥር 780 ዘርዘር አድርጎ የሚወረሱ ንብረቶችን ለማስቀመጥ ሞክሯል። ለምሳሌ 10 ሚሊዮን ብሩን ያመጣው ሰው የራሱን 10 ሚሊዮን ብር ወይም ደግሞ በህጋዊነት ወይም በወርስ ወይም በሰርቶ ያገኘውን 2 ሚሊዮን ብር ከ10 ሚሊዮን ብሩ ጋር ቢያቀላቅል 12 ሚሊዮን ብሩ በጥቅሉ ይወረሳል ማለት ነው። ወይም ደግሞ ወንጀሉን በፈጸመ ሳናውቀው ቀርተን ግለሰቡ በዛ በወንጀል ፈጸመው ገንዘብ ተነስቶ ትርፍ እያተረፈ 5 ሚሊዮን ብር የዘረፈ ሰው 10 ሚሊዮን 15 ሚሊዮን አርጎ ቢያሳድገውና 15 ሚሊዮን ባሳደገበት ሰዓት ላይ ቢያዝ ሙሉ በሙሉ ይወረሳል። እነዚህን አይነት የመውረስ ስርዓቶችን ህጉ አስቀምጧል። ኢቭን የመውረስ ስርዓቱ በጥፋተኝነት ላይ ተመሰረተ ንብረት መውረስ አንደኛ ነው። ሁለተኛ በጥፋተኝነት ላይ ያልተመሰረተ ንብረት መውረስ ሁለተኛ ነው። ሶስተኛ በፍትሐብሔር ንብረት መውረስ ሊሆን ይችላል። አራተኛው አስተዳደራዊ ንብረት መውረስ ሊሆን ይችላል። አምስተኛው በድርድር ንብረቱን ማስመለስ ሊሆን ይችላል። እና እንደዚህ የተለያዩ አማራጮች አሉ። በተለይ የተወሰኑት ለምሳሌ አስተዳደራዊ ንብረት መውረስና በድርድር ንብረት መውረስ በዝርዝር ብዙ የሚተገበሩ አይደሉም። በጥፋት ላይ የተመሰረተ ንብረት መውረስ አሁን እየተለመደ የመጣ ነው። በጥፋተኝነት ላይ ያልተመሰረተ ንብረት መውረስ ደግሞ እንደ ልዩ በሆኑ ሁኔታዎች የምንጠቀምበት የንብረት መውረስ ዘዴ ነው። እንደዚህ አይነት የተለያዩ አማራጮች አሉ። የገቢዎችና ጉምሩክ ባለስልጣን በነበረበት ሰዓት አስተዳደራዊ ውርስን በተወሰነ መልኩ አሁንም የገቢዎች ባለስልጣንም የጉምሩክ ኮሚሽንም በተወሰነ መልኩ አስተዳደራዊ ውርስ እየተጠቀምበት ይገኛል። በድርድር ንብረት ማስመለስ ዝርዝር መመሪያ ይወጣለታል ተብሏል። ዝርዝር መመሪያ ያልወጣለትም ግን የመውረስ አማራጭ አለ አብሮ እና የተለያዩ አይነት የመውረስ ስርዓቶች አሉ። ያንን ግን በተግባር ማዋል ላይ ክፍተት አለ። በተለይ በፌዴራል ደረጃ አሁን የሀብት ምርመራና ማስመለስ ዳይሬክቶሬት የሚባል አለ። ራሱን ችሎ የተቋቋመ ከተቋቋመ 2 ዓመት ተኩል ወደ 3ኛ ዓመቱ ነው። ሌሎች ግን ከአዲስ አበባ ከፌዴራል መንግስት ውጭ ያሉ የሀገሪቱ ክፍሎች ግን ይህን በተመለከተ የሚያዋቅሩት የስራ ክፍል የለም። በተወሰነ መልኩ አማራ ክልል ላይ ጥናቱ ተደርጎ የማዋቀር ስርዓቱ እንደተጀመረ መረጃ አለኝ። ሌሎችም ይህን አጠናክረው ቀጥለው ማንም ሰው ከወንጀል ድርጊቱ ምንም አይነት ትርፍ እንዳያገኝ የማድረጉን ስራ አጠናክሮ ወንጀልን የምንከላከልበት እድልና የኢኮኖሚ ወንጀሎችን ወይም ደግሞ ለኢኮኖሚ አላማ የፈጸሙ ወንጀሎችን
من الكلاكل بتدل ويمدمو سايفت أمو كدمان من الناس كربت دل يجمع ريمة تلبية السبان يونجل عفت أمو كيزي ودكزي إيرك أكنا يتوسع السبانو بزي ونجل تساعتا في وشبك إنا أستماري كتات مك كتات ياسفل لغات شوان يونجل عفت أم سراعتو كيزي كيزي لك تكنولوجي سيزمن فس أميوشم ونجل فس أميوشم تكنولوجيا تشون من يفتر طرو لطرو على ما يتفتر من تكنولوجي لما تفو يتكم بتيه دالو سلازي يونجل عفت أم سراعتو يتوسع السبك كيزي كيزي يتلو عوض إيمة تل سو ينهج باللبت مكومي اللبت أبرو مشاشل اللبت يانن كمان رغانزار هون لمسالي اللو سبا سماني اتوسنو كتاتو تشالوت نا نسو كفتاتو شلي مشاشل سرام سرات اللبت اندوم اندني يتاكونا يا نبرت مرمرا مورسنا ماسمال سرات نيمي ملكة راسو يشالا واتي هون لهولو مقوش بكولنت لياقل قليم ميشل هج مزغيت اللبت لمسالي عند سو بسبا سماني بيكسس نبرتو ميورس بسراتنا باسران سبا سمنت بيكسس نبرتو يميورس بسرات توتالي تلايين سو ازيغا ليلا ازيغا ليلا هيقا فلاسة مالن بوانجلق بيكسس دمو يوانجلق دم نبرتو يورس البلو ميصفان كسكي لبستكر كذا درجي تاقينيو نبرت لا يورس جلال سو هقو واتنة تيالو هونو بيزاقاج لهولوم ونجل لهولوم اقonomي لمياسكين ونجلوش يجن زبتر فلياسكين ولميشلو ونجلو تشلو لياقلق لميشل راسو نيشال هق بيشاشال ويم هق بينور عمبالو هيدتو ستدامو افتابير ليالتا مسارات النبرات مورس انيا من نكتل باچو سوست منجلو تشالو على ما قف ملكيو تشغن ودزت انيا مكنياتو تشالو ليلو تشمي كتلو تشو بيان زت انيا ننقوا مولو مولو بنيا اگر መጠቀም ባንችል የተወሰኑት መጠቀም ይገባን እንትኖች አሉ። ለምሳሌ አንድ እንግዲህ ከዛ በፊት በነበሩ ኬዞች ተወሰኑ ሰዎች ታሰሩ። ከታሰሩ በኋላ ወይ በይቅርታ ወይ በመረጥ በተለያየ ምክንያት ክሳቸው ይቆረጣል። ክሳቸው ሲቆረጥ ታግዶ የነበረ ንብረት ይለቀቅላቸዋል። ይሄ እነዚህ ሰዎች ክሳቸው ተቋረጠ ማለት ወንጀሉን አልፈጸሙ ማለት አይደለም። ስለዚህ ከወንጀል ድርጊታቸው ደግሞ ያንን የታገደ ንብረት ይለቀቅልን ብለው ይመጣሉ። ማለት ህጉ በራሱ እነዚህን ሰዎች ህጎት ንብረት ህጋዊ ያደረገላቸው ማለት ነውና እንደዚህ እንደዚህ አይነት ሁኔታዎች ሲኖሩ ክሱ እንኳን ቢቋረጥ ንብረቱ የሞራስ ሂደቱ የሚቀጥልበትን አማራጭ ማስቀመጥ አለብን። ለምሳሌ ከዚህ በፊት አንድ ሰው ወንጀል ፈጽሞ በክርክር ላይ ያለ 20 ሚሊዮን ብር ጉቦ ተቀብሎ በክርክር ላይ ያለ ቢሞት ክሱ ይቋረጣል። ያ ማለት ወራሾቹ ያን ወንጀል ፈይል ተቀበሉት ነው ማለት ነው። ሶ አሁን ያለው ህግ ግን ምንድነው 780 ይሄ ሰው የቢሞትም እንኳ ጥፋተኝነት ላይ ባልተመሰረተ የንብረት ሞረስ ሂደት ያ የወንጀል ፍሬ እንዲወረስ ይደረጋል። ምክንያቱም ማንንም ሰው ወንጀል ፈጻሚው ወራቾቹም ወኪሎቹም ከዛ ሰው የወንጀል ድርጊት የገንዘብ ጥቅም ሊያገኙ አይገባቸውም የሚለው መርህ በተግባር ለማስፈጸም ለነጠቀምበት ከሚገባው መንገድ ውስጥ አንዱ በጥፋተኝነት ላይ ያልተመሰረተ የንብረት ሞረስ ሂደት ነው ማለት ነውና እነዚህን አጠናክሮ ማስቀጠል ያስፈልጋል። አለበለዚያ ቀጣቱ ተመጣጣኝ አይሆንም። ሰዎች ወንጀል ፈጽመው የሚያገኙት ጥቅምና የሚያገኙት ጉዳት አነጣጥረው ሲመለከቱ የሚያገኙት ጥቅም ከበለጠባቸው ወንጀል ፈጻሚዎቹ ይበረቱ ይጨመሩ ይሄዳሉ ማለት ነው። ሶ ያንን ለማድረግ ቀጣቱን ከፍ ማድረግ አለብን። በስር እስር ላይ ምን ወስደው ቀጣት አለም ከፍ ማለት ያለበት ከዛ ድርጊት የሚገኝ ገንዘብ ማንኛውም የወንጀል ፍሬ ማንኛውም ትርፍ ገቢ ተቀላቅሎ ተለውጦ የተገኘ ወይም ተቀላቅሎ የተገኘ ንብረት በሙሉ መወረስ አለበት ማለት ነው። ለምሳሌ 5 ሚሊዮን ብር ዘርፎ እየሰራ እየለፋ በቃ ካም በኋላ ምንም ነገር አልዘርፈም ብሎ አንድ የወሰደውን አመስግኖ እየሰራ እየለፋ 15 ሚሊዮን ብር ቢያደርሰው ስትከሰው 5 ሚሊዮን መልስ ብለ ከሆነ የምትከሰው ይሄ ሰው ያዋጣል ማለት ነው። 10 ሚሊዮን ብር ትርፍ አግኝቷል እንደውም መጥቶ በቃ ተሳስቻለሁ ይቅርታ ያደረግልኝ 5 ሚሊዮን መልሳለሁ ብሎ ነው የሚከራከረው። አሁን ያለው ህግ ግን ተቀላቅሎ የተገኘውም ገቢውም ትርፉም በሙሉ ምን መደረግ አለበት ነው ሙሉ በሙሉ መወረስ አለበት። እንደም 5 ሚሊዮን ማስመለስ ነው መባል ያለበት እንደ ትርጉም ከ5 ሚሊዮን በላይ ያለው ነው የተወረሰበት። ምክንያቱም ትንሽም ቢሆን የሱን ጉልበት ነው ከጨምሮበታል ገንዘቡን ለማስፋት። ግን በህገ ወጥ ገንዘብ ስለሆነ የተነሳ ይሄ ምን የሚባል ነገር አለ የህገ ወጥ የ poisonous tree is poisonous የመርዛማ ዛፍ ፍሬ መርዛማ ነው አይደለና የመርዛማ የሆነ ሀብት ትርፍ ሁሉ ራሱ መርዛማ ስለሆነ ይተከምበት አይገባምና የሞራስ ሂደት ላይ ትኩረት ተሰጥቶ ቢሰራ ወንጀልን የመከላከል ቀድሞ ህጉስ ከተቀመጠ ድረስ ቀድሞ ይከላከላል ማለት ነው በራሱ።
ከወንጀለኞች የተወረሰውን ንብረት መንግስት በአግባቡ ማስተዳደር የሚጠበቅበታል። አዎ ምንድነው ለምሳሌ ንብረት ቢወረስ በመጀመሪያ ደረጃ ንብረት ከመወረስ በፊት ይታገዳል ወይ ይያዛል? ሚታገድ ከሆነ ችግር የለውም በወንጀል ፈጻሚው ቁጥጥር ውስጥ ስለሚውል ራሱ ያስተዳድራል። ሚያስ ከሆነ ግን ንብረቱን የማስተዳደር ኃላፊነቱ ወደ አገደው አካል ይመጣል ማለት ነው። ሚታገደው ንብረት ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ሆቴል ሊሆን ይችላል፣ ፋብሪካ ሊሆን ይችላል። የተለያዩ አይነት ንብረቶች ሊታገዱ ይችላሉ። በታገዱ ጊዜ ግን እነዛ ንብረቶች እንዳይበላሹ ስራቸው እንዳያቆሙ መጠንቀቅ ያስፈልገናል። ጉርለት በየማዩና ብዙ ክፍተት የማይበት ንብረቱ ከታገደ በኋላ አንድ ፋብሪካ ብታገድ ፋብሪካው ውስጥ 100 ሰራተኛ ካለ 100 ሰራተኛ ስራ ታቋርጣለ። 100 ሰራተኛ ስራ አቋረጥ ከማለት ከ100 ሰራተኛ በስተጀርባ ያለ ቤተሰብ በሙሉ የለት ኑሮ ይስተጓጎላል። እሱ ብቻም አይደለም ያ ፋብሪካ በማቋረጡ የተነሳ ምርቱ ይቋረጣል። ምርቱ ከተቋረጠ ገበያ ላይ እጥረት ይፈጠራል። ገበያ ላይ እጥረት ከተፈጠረ ዋጋ እየጨመረ ይሄዳል። ሶ የተያያዥነት ያለውና ውስብስብ የሆነ ውጤት ስለሚያመጣ ወይም ጉዳት ስለሚያመጣ ንብረት ይታገድ ከመወረሱ በፊት እንግዲህ አንድ ንብረት ታገደ ማለት ሁልጊዜ ጥፋት አለበት ይወረሳል ማለት ስላልሆነ ያንን ንብረት በአግባቡ የማስተዳደር ኃላፊነትን መንግስት መውሰድ አለበት። ህጉ በዚህ ረገድ ብዙ ክፍተቶች አሉት። በተወሰነ መልኩ የፀረ ሙስና አዋጆች ተወሰኑ አንቀጾችን ይዟል። ሌሎቹ ግን ስለማስተዳደር ብዙ ማያነሱ። በዛ የተነሳ ለብዙ አመት ዝም ብሎ የቆሙ ህንጻዎች፣ ለብዙ አመት የታገዱ ፋብሪካዎች፣ ለብዙ አመት ዝም ብሎ የቆሙ መኪኖች በየቦታው የሚታዩ ናቸውና የሀገር ሀብት ስለሆነ ያ ንብረት ቢወረስ ለመንግስት በአግባቡ እንዲያገለግል፣ ያ ንብረት ባይወረስ ለታገደበት ሰው በአግባቡ እንዲመለስ፣ ታግዶ በቆየበት ሰዓትም ሊያገኝ የሚገባውን ገቢም ከግምት ውስጥ አስገብተን የማስተዳደር ሂደቱ ላይ ጠበቅ ያለ የህግ ስርዓትም ራሱን የቻለ የህግ ስርዓትም ራሱን የቻለ አስተዳደርም ቢኖረው አስተዳደሩ መንግስት ራሱ ኃላፊነት ሊወስድ ይችላል ወይም ለሶስተኛ ወገን አሳልፎ ሊሰጥ ይችላል። የተለያዩ አማራጮች አሉ። የተለያዩ ሀገሮች የሚጠቀሙበት እና ከሌሎች ልምዶች አንጻር ታይቶ የማስተዳደር ሂደቱ ላይ ጥንቃቄ ቢደረግና ንብረቶች እንዳይባክኑ ለሁሉም አገልግሎት ላይ እንዲውሉ፣ ምክንያቱም ሀብቱ እንደ ሀብት የሀገሪቱ ሀብት ነው የሚለውን በደንብ መፈተሽ ያለብን ይመስለኛል። የኢኮኖሚ ወንጀሎች እየተበራከቱ በመጡ ቁጥር ጉዳቱ ሰፊ ነው። ገበያ እንዳይረጋጋ በማድረግ ማህበረሰቡንም ይጎዳል። ይህ ወንጀል ማህበረሰቡ ሊያወግዘው ይገባል። ህብረተሰቡ ኑሮን ከሚያዛቡ ኢኮኖሚን ከሚያበላሹ ነገሮች ውስጥ አንዱ የኢኮኖሚ ወንጀሎች ናቸው። የኢኮኖሚ ወንጀሎች ቁጥራቸው እየሰፋ የኢኮኖሚ ወንጀል ፈጻሚዎች እየተበራከቱ በሄዱ ቁጥር ህገወጥ የሆነ ገንዘብ ገበያ ላይ ይኖራል። ህገወጥ የሆነ ገንዘብ ገበያ ላይ በኖረ ቁጥር የሸቀጦችም ሆነ ሌሎች ነገሮች ዋጋ አላግባብ እየጨመረ ይሄዳል። በደሃና በሀብታም መካከል ያለው ልዩነትም እየሰፋ ይመጣል። ሶ ማህበረሰቡ ለእንደዚህ አይነት ነገር ያለውን እይታ ማስተካከል አለበት። አሁን እየተበላሸ የመጣ ብዬ የማስበው አንድ ሰው ጉቦ ተቀብሎ ሀብታም ሲሆን ማህበረሰቡ ማውገዝ አለበት። አሁን ላይ ግን በተወሰኑ አካባቢዎች እንደው እንትን ብትል ከሌኮ ጎበዝ ነው፣ አደገኛ ልጅ ነው እኮ ይሄን ያክል ብር አገኘ፣ አንተ ምን ሰራለህ ይላል። ይሄ ማለት የኮራፕሽን አይነቶች አሉ። ይሄ የተተበተበ ኮራፕሽን የሚባል አለ፣ ኢንትሬንችድ ኮራፕሽን። ማህበረሰቡ ውስጥ ገብቶ ማህበረሰቡ ይሄን አይነት አሳሰብ እያዳበረ ከመጣ ወንጀል መከላከልና ኮራፕሽን ማስቀረት፣ የኢኮኖሚ ወንጀሎች መከላከል በጣም አደገኛ እየሆነ ይመጣል። ሶ ማህበረሰቡ በዚህ ረገድ ጉዳቱ እያንዳንዱ ወንጀል ሲፈጸም ከእያንዳንዱ ወንጀል አፈጻጸም በስተጀርባ የሚጎዳ አካል አለ። ጉቦ ሲቀበል አንድ ሰው ከመንግስት ቢሮ ነው ጉቦ ሲቀበል፣ ከዛ በስተጀርባ የሚጎዳ ማህበረሰብ አለ። ከኪሳችን ቀጥ አለመውጣቱን ማየት ያለብን አይመስለኝም። ስለዚህ ከእያንዳንዱ ወንጀል በስተጀርባ የሚጎዳ አካል ስላለ ኃላፊነት የሚሰማው ዜጋ መፍጠር ላይ ትኩረት አድርጎ መሰራት አለበት። ሙስናን የሚጸየፍ ከቲዎሪ ባሻገር ከስር ጀምሮ የሚወጡ ልጆችን የምናስተምርበት እና የምንቀኝበት ቅኝት እየተስተካከለ መምጣት አለበት። ማህበረሰቡ እንደዚህ አይነት ነገሮች ሲኖሩት ጥቆማ የመስጠት ባህል እያዳበረ መምጣት አለበት። በተለይም ደግሞ ከወንጀሉም ባሻገር እነዛ ሰዎች ያገኙት በህገወጥ መልኩ የተገኘ ገንዘብ፣ ምንጩ ያልታወቀ ገንዘብ፣ እነዚህ ነገሮች ሊመጡ ይችላሉ እና እነዚህ አይነት ነገሮችን ጥቆማ በሰጠ ቁጥር ማህበረሰቡ ጥቅሙ ለሀገሪቱ፣ ጥቅሙ ለጠቅላላ ማህበረሰቡ እየሆነ ስለሚመጣ በዚህ ላይ ማህበረሰቡ የራሱን ትብብር ቢያደርግ መንግስትም እስካሁን ያለውን የወንጀል ህግ መርህ ወይም ፍልስፍና ከማሰር ባሻገር አርቆ ማየት ያለበት መስሎ ይሰማኛል። ምክንያቱም ማሰር በራሱ ወንጀል ለመከላከል
بيك هون على تجيني ما هم باله هنيتا وانجل فزامش قدم من دالكو بلت بلت يتوساسي بانجل فزام بحري يامتو نسو اكونتانت اللاتشو لوير اللاتشو انفستمنت ادفايزر اللاتشو حراساتي سرال تكنولوجيو اللاتشو لمن قصرات جمو سمن ساتنا مستران قده مولو سمن سات من سراكونا مرماريوچو يالاچو قطن الباتم يم مرمر بتشاليون يچلال يهگ سوچ كونو يهگو قطچاليون يچلال نا انيا 8 ساعت يسرى انسو 14 ساعه يسرى لو مات بمن ياكل طف كانيا ليغوازو اندميچلو زاري قچ بله باند كليك گنزب كزي ودا يلا غير ملاك بمچل بسرات وسط يمينورن يمرمر ازدي مزمن اللبت يونجل يا ايكونومي يونجلوچن بمسكر ماسردات هايچال سلازي يمرمر ازديوچ كغيزي غيزي يادغو ابرو የቻሻሉ መጣት አለባችሁ ህጉ ወቅቱን እየተበቀ መሻሻል አለበት ያንንም ባደረግን ቁጥር የኢኮኖሚ ወንጀሎችን አፈጻጸማቸውን ባህሪያቸውን ያጠናን የሰጋት ተጋላጭነት ጥናት እየተደረገ በዛ ሰጋት ተጋላጭነት ጥናት መሰረት ደግሞ ተገቢውን ግብረ መልስ ያዘጋጀ መንግስት ተከታትሎ ረምጃ የመሰረደቱን ማጠናከር አለበት የሚል ሐሳብ አለ።